ሕፃን የሚለው ቃል የማህበራዊ ትርጉሙ እንደ ማህበረሰቡ የአኗኗር ሁኔታ የሚለያይ ቢሆንም የተባበሩት መንግስታት ድርጅት የሕፃናት መብቶች ስምምነት ላይ ማንኛውም እድሜው ከ18 ዓመት በታች የሆነ ሁሉ ሕፃን እንደሚባል ገልጾታል። በኢትዮጵያም እንዲሁ ከ18 ዓመት በታች እድሜ ክልል ውስጥ ያለ ሁሉ ሕፃን እንደሚባል በሰው የመነገድና ሰውን በህገ ወጥ መንገድ ድንበር ማዘዋወርን ለመከላከልና ለመቆጣጠር ባወጣው አዋጅ ያመለክታል። ሀገራት እንደየሁኔታቸው ለወጣት ሰራተኞች የተፈቀዱ ስራዎችንና ዝቅተኛ የመቆጣጠሪያ እድሜን ያስቀምጣሉ። የህፃናት ጉልበት ብዝበዛ የልጆችን ልጅነት የሚነጥቅ፣ ክብር የሚያሳጣ፣ አካላዊና ስነ አእምሯዊ እድገታቸውን የሚጎዳ እንዲሁም ከትምህርት ገበታቸው የሚያደናቅፍ ነው። እነዚህ በህፃናቱ ላይ የሚደርሱ ኢሰብአዊ ድርጊቶችን መከላከል መሰረት ያደረገ ስልጠና የሲዳማ ክልል ስራ ክህሎትና ኢንተርፕራይዞች ልማት ቢሮ ለባለድርሻ አካላት ሰጥቷል። በመድረኩም በዓለም አቀፍ ደረጃ 160 ሚሊዮን በአፍሪካ 72 ሚሊዮን ህጻናት የጉልበት ብዝበዛ ሰለባ እንደሆኑ እንዲሁም በሀገራችን ኢትዮጵያም እድሜያቸው ከ5 እስከ 17 ያሉ ህጻናት የጉልበት ብዝበዛ እንደሚፈጸምባቸው ጥናቶች ያሳያሉ የተባለ ሲሆን የሲዳማ ክልልም የዚህ ችግር ገፈት ቀማሽ እንደመሆኑ መጠን ችግሩን ለመቅረፍ በብዙ ቢሰራም ከችግሩ ውስብስብነት አንጻር የተፈለገውን ያህል ውጤት አላመጣም ተብሏል። አሁን ባለው ሁኔታ በተለይ ከገጠሪቱ አካባቢዎች ብዙ ህጻናት ወደ ከተማ ፍለስ አዝማሚያ አለ። እሱ ብቻ አይደለም፣ ከእድሜ ክልላቸው ውጪ ለስራ የሚሰማሩበት ሁኔታ አለ። ጉልበታቸው በማፈቅዶ ስራ የሚሰሩበት ሁኔታ አሁንም በስፋት እየታየ ስላለ ያንን ለመቅረፍ ነው ዛሬ መድረክ ያካሄድን ያለ ነው። የህጻናት ጉልበት ብዝበዛ የጎለበተው ከቀጣሪዎች ቸልተኝነት ባሻገር በየአካባቢው ያለው ስር የሰደደ ድህነት መሆኑም ተነስቷል። ዋናው ያው ድህነት ነው፣ ሰው የሆነ ነገር ለማግኘት ነው እና ብዙ ህብረተሰባችን ይህን ያህል ግንዛቤ ብዙም የለውም። ቤት ሆነው ይቸገሩ ማለት አይቻልም፣ ግን መጥተው አገልግሎት እየሰጡ ህዝቡም ደግሞ እንደ ራሱ ልጅ አድርጎት እየተንከባከበ የሚማርም ሆነ እያስተማረ መስራት የሚችለውን አቅም እንዲሰራ የማድረግ ስራ ቢሰራ። አሁን ሰው ካለማወቅ ያው የህፃናት ጉልበት ብዝበዛ ዋና ስባል ብዙ ህፃናቶች የመማር ሁኔታቸውን ሳይጠበቅ የሚጎዱ አሉ። የህፃናት ጉልበት ብዝበዛን ለመቀነስ የሁሉም ርብርብ እንደሚሻ የሚናገሩት የቢሮው ምክትል ኃላፊ አቶ ካንቹላ ካምቤ መስሪያ ቤታቸው እንደ ዋና ባለድርሻ የህፃናት ጉልበት ብዝበዛን ለመቀነስ የሚያስችል እንቅስቃሴ ላይ መሆኑን ይናገራሉ። ዘንድሮ ብቻ ሳይሆን ከዚህ ቀደምም በዚህ ላይ እየተሰራ ነው የቆየው። ነገር ግን አሁንም ስራ በጣም ሰፊ ስለሆነ አሁንም በቂ ነው ብለን አንጠብቅም እንደ ቢሮ። ለዚህም አቅደን እየሰራ ነው። በቢሮ ደረጃ ብቻ የምንሰራው አይደለም፣ ማህበረሰቡ በአጠቃላይ ቀጣሪ ድርጅቶችም ግለሰቦችም በመተባበር በመቀናጀት ጤናማ የሆነ ዜጋ ለቀጣይ ማሸጋገር ስለሆነ ትኩረት ተሰጥቶ መሰራት አለበት። በስልጠናው የተሳተፉ ባለድርሻ አካላትም እየተስተዋሉ ያሉ የህፃናት ጉልበት ብዝበዛዎች በማህበረሰቡ ዘንድ ባለው የግንዛቤ ክፍተት መሆኑን ጠቅሰው ይህን ችግር ለመቅረፍ የሚያስችል አቅምን ከስልጠናው ማግኘታቸውን ገልጸዋል። እንደሚታወቀው ከጊዜ ወደ ጊዜ የህፃናት የጉልበት ብዝበዛ እንደ ሀገርም እንደ ክልልም እየሰፋ እየሄደ እንደሆነ ያው ይታወቃል። መነሻው አንደኛ ለቤተሰብ ካለው ከግንዛቤ ማነስ ለጉልበት ብዝበዛ እየተዳረጉ እንደሆነ ይታወቃል። እንግዲህ የዛሬ ስልጠና በሚመለከት እስካሁን ስንሰራባቸው በነበሩ ስራዎች ላይ ተጨማሪ አቅም እንድኖረንና ከሚመለከታቸው የሴቶችና ህጻናት መብት ከሚያስከብሩና ከሚጠብቁ አካላት ጋራ ተቀናይተን እንድንሰራ የበለጠ አቅም ፈጥሮናል ብዬ ነው እኔ የምወስደው። ብዙ ጊዜ የግል አሰሪ ድርጅቶች ጋር ስንሄድ ብዙ ጊዜ ይደብቃሉ። ልጆች እያሉ ከ14 ዓመት በታች ያሉትን አናሰራም። እኛ ግን ወደ ውስጥ ወደ ጓዳ ገብተን ከ14 ዓመት በታች ያሉት ህጻናት የሚያሰሩ ድርጅቶች ላይ ግንዛቤ የሰጠናቸው ከ14 ዓመት በታች ጉልበት ብዝበዛ እንደሆነ እንዳያሰሩ ግንዛቤ የሰጠናቸው ዛሬም ከዛ የበለጠ ግንዛቤ እንድናገኝ ስልጠናው ተነሳሳሽነት እንድኖር አድርጎኛል።